ድምጻዊት ዓለም ከበደ በቅርቡ አቀላለጠው በሚል መጠሪያ አንድ አልበም ለህዝብ አቀርበሻል። ቀደም ሲል መታወቂያበት በተለይም አንዱ መለያሽ ሆነ አተረማመሰው ነው። አሁን ወደ አቀላለጠው የመጣሽው እንዴት ነው? በቅርቢያ ተመስልኝ እንደምንላችሁ። እንግዲህ ያው ባጭሩ ለመመለስ እንግዲህ በአጋጣሚ ዜማውን ወደድኩትና ለደራሲዋ በመሰጣት ጊዜ አትሊስት ለጆሮ በቀላሉ ወደ ህዝብ ይገባል በሚል ቃሉ መርጠዋለች። ማለት በአልበሙ እንደመጠሪያ አድርገዋለች። በዚህ መልኩ ነው የተሰራው። እኔም ስለወደድኩት በቃ ይሆናልና ያለው መጠሪያ አደረግነው። እንግዲህ ሸባርዶ ደግሞ ኮገበ እንግዲህ አይጥፋ ዝናር ካጠገብ ሸማታሊ ሉባል ሸማታለው ሰት አለው አትልም ወይ ይዘኝ ተራባ መስወደ መቅለጥ ከዚህ ቀጥሎ ሰወዴት ነው የምትሻገሪው? እንግዲህ ይሄ ሙሉ አልበም ነው ለዚህ ያቀረብኩት በዚህ መልኩ ነው። ከዚህ በኋላ ደግሞ እንደዚሁ እንደተለመደው የተለያየ ዘመናዊም ባህላዊም የሆኑ ዘፈኖችን በዚህ መልኩ ደግሞ ስለ ጊዜ ይወስዳል። እንደ አዲስ ደግሞ ሌሎችን ስራዎች ሰርቼ ድጋሜ ለህዝብ ቀርባለሁ ማለት ነው። አሁን በቅርብ ካወጣሽው ያቀላለጠው አልበምሽ ውስጥ እንደዚሁ በጣም ተወዳጅ ሆኖ የተደመጠ ያለው አንዱ ሰለሞን የሚለው ነው። እዛ ውስጥ ንግስተ ሰባም ላይ የንጉስ ሰለሞንም ታሪክ አለ። መልእክቱም ጠንካራ ነው። የሰለሞን ስራ ከንግስት ሰባ ታሪክ ጋር ዛንቆ ማቅረቡን ይወደድሽው እንዴት ነው? ሰለሞን ዜማና ግጥሙ ከኢትዮጵያ ነው ብስራት ጋረደውን የሰራው። ስለ ቅዱስ ያሬድ ታሪክ ነበር የሰራውና ትንሽ አለ አይደለ? ይሄኛው ሞር በዚህ መልኩ ደግሞ ቢሰራ ሜቢ ጠንካራ ነገር ሊወጣ ይችላል በሚል ከሌላ ደራሲ ጋር ማለት እዚህ ተመስገን አፈወርቅ አለ በጣም ወደው ጸሐፊ ነው ትነጋገር በጣም በቆንጆ መልኩ ነው ያስቀመጠው። ሰለሞን ሰላም ፍቅር ማለት ነው እና ይሄ በዚህ መልኩ እንስራው ምናምን ተብሎ ሲመጣ በቃ በጣም ወደድኩ ዜማውን። ማለት ዜማው በጣም የሚመች ዜማ ነው። በዛ ላይ ግጥሙ ለኔ የተዋጣ ነገር አድርጌ ስላየሁት እንዴት ነው ሁለቱም የግጥሙም ሂደት የዜማውም በጣም ልዩ ስለነበረ በኔ ህሊና ውስጥ እንደዚሁም ደግሞ ሰው ሊያስደስት ይችላል ብዬ ስለገመትኩኝ በቃ ዜማው ግጥሙንም በቃ በዚህ አልቆ እንዲሰራ አደረግን። ወደ አሬንጅመንት እንዲገባ አደረግነው። ብዙ ሰው ወዶታል ስራውን በጣም ስቲል ደስ ይለኛል። እኔ ሰማው ቆንጆ ይዘት ነው ያለው ደስ ይላል። አሞራ ባክሽናል ዋሰው አይቶ ማይደገብ ትፍቶኛል አንድ ሰው አሞራ ባክሽናል ዋሰው ታይቶ ማይደገብ ትፍቶኛል አንድ ሰው ከናልባነት ሳውድስ ሳደቀው ስለ
ማሳል ሻገርማ ባህሩን አላልፎ የሰው ማለቡ ዱሎ ማቲታሳን የኔን ያገዳትረ ያደር amor ta fashin tu nyan va dso amor ta fashin va fashin al va so beto mai te gabe የዘመናዊ ብቻም ሳይሆን ያገር ባህልም ሙዚቃዎችን እንደዚሁ በዘመናዊ መልክ አቀናብሮሽ ተቀርበያለሽ ለጉራግኛንም አካተሻል በጠቅሉ አልበሙ በህዝብ ዘንድ በምን መልክ ነው ተቀባይነት ያገኘ በአሁን ወቅት በ2016 መጨረሻ አካባቢ ነው የወጣው ስራው የሰማ ሰው በጣም ጥሩ ስራ እንደተሰራ በጣም የኔ ተረጋጋ ነገር እንዳለው በጣም ቆንጆ ግጥም ዜማ የተብላላ ስራ እንደሆነ ነው የነገሩኝ ያሉት የሰማ ሰው ጥሩ እንትን አለው እኔም ደግሞ በጣም ኮምፎርታብል ሆኜ ዜማውና ግጥሙ አብሮኝ ስለተዋሃደ አሁን መድረክ ላይ ወጥቼ ስዘፍ ነው በቃ በጣም ደስ ብሎኝ ነው እየተጫወት ካለሁት ጥሩ ነው ዋነኛው የአልበሙ መጠሪያ ያቀላለጠውና እንደዚሁም በጣም ተደማጭነት ካገኘው ከሰለሞን ሌላስ ሌሎች ሰዎች የወደዱልሽ ስራዎች የትኛው እንደሆነ የነገሩሽ አሉ? አዎ እንግዲህ ይኸውልህ ራሱ ዘፈን ያለው አልበሙ እንግዲህ የተለያየ መልክ ያለው ዘፈን ነው ሪትሙ አሬንጅመንቱም እንደዛው የተለያየ ነገር ነው ባህላዊ ያለ እኔ በርግጥ ዘመናዊና ባህሉንም አንድ ላይ አድርገን የተጫወትኩትና ያው እንደራሴ በጥሩ ሁኔታ በጥሩ አዛዛም ገልጨዋለሁ ስለዚህ ላይ ይጥስጫውተው በደንብ ሰውን የማጫወት እንትን አለው ዘፈንልኝ ይሉኛል ያካልበሙ እንግዲህ እንደ አዲስነቱ ብዙም መድረክ ላይ እንትን ባላደርገውም አሁን በጥሩ ሁኔታ ሰውም እያስታወሰ እየጠየቀኝ ነው ያለው ጥሩ ይዘት ነው ያለው እኔም ደስ ያለኝ ነው እየተጫወትኩት ያለሁት በዚህ ሁኔታ ላይ ነው ያለው እና ያው የተለያየ ሪትሞች የተለያየ ባህላዊና ዘመናዊ የተቀላቀለበት እያንዳንዱ የተለያየ መንፈስ የተለያየ እንትን ያለው ስራ ነው ጥሩ ነው ቆንጆ ነው ያለው ነገር ጥሩ ነው ከዙ ጋርም ያለው ተቀባይነት በጣም ጥሩ ነው የጉራግኛውን ትናገር ያለሽ ቋንቋን ወይስ ደራሲዎች ያቀረቡልሽ ነው ያደኩት መርካቶ ነው እንደዛም ደግሞ አካባቢ ያለው አብዛኞቹ የጉራጌ ብሔረሰቦች ያሉበት አካባቢ ነው እና ቃሉንም እንደው እውነት ለመናገር ትባልለውም ለጆሮዬ ግን በአድ አይደለም ስለዚህ እንደዚሁ ደግሞ በራሴ ደግሞ ጉራጌኛ ዘፈን ደስ ይለኛል ለዛ አጥንቼ ሰርቻለሁ የራስ ቲያትር በርካታ ወዳጆችሽና አድናቂዎችሽ አገር ቤት እያለሽ እንደምነሱ ናቸው መልካም ነው ወደ አገር ቤት ታትሞ ተሰራጭቷል ወይስ አገር አሜሪካ ውስጥ ብቻ ነው ቀርቦ ያለው ኦል ኦፍ ዘ ወርልድ ናው አሜሪካ ግስ ነው አቶ ለፍ ብሮ ነው ያከፋፈለው ያው ኢትዮጵያም በየአለማት ሁሉ እሱ ነው ያከፋፈለው በዚህ ሁኔታ ላይ ነው ያለው አውስትራሊያ ሲያሉት ያንቺን እዚህን አዲሱን ያቀላለጠው አልበም ማግኘት የሚሹ ናቂዎችሽ እንደምን ሊያገኙት ይችላሉ? እንግዲህ ያለ በቴክኖሎጂውም በኩል በሲዲ ቤቢ እንትን ማለት ይችላሉ። እያንዳንዱ ዘፈን እዛ ላይ አለ። በጣም በቀላል ሁኔታ በሚፈልጉትን እየወጡትን ዳውንሎድ እያደረጉ መስማት ይችላሉ። እንደዚሁም ደግሞ ኤልያስ ስፕሮ ማለት ነው ሪከርድስ እንግዲህ በዚህ ነው የሚታወቀው በአከፋፋይነቱ እኔ እንደሚገባኝ በየክፍለ ዓለማቱ ኦል ኦፍ ዘ ወርልድ ይሄ ስራ ተከፋፍሏል ብዬ ነው ማስበው እና በየመደብሩ አበሻ መደብር ካለ ሊያገኙት ይችላሉ
አለበለዚያም ደግሞ እሱን ኮንታክት ቢያደርጉት ሞር በጣም በቀላል ሁኔታ የሚፈልግ ሰው ከሱ ቪዲዮ ማግኘት ይችላል መላክ ይችላል የሌለበት ቦታ ላይ ማለት ነው። አውስትራሊያ አልበሙን ብቻ ልከሽ ነው የምትቀሪው ወይስ አንድ ቀን አንቺም ወደዚሁ በአካል ብቅ ብለሽ ለመስፈን አሳባለሽ? እኔ እንግዲህ ያው እንዳልኩ የኔ ፕሮፌሽኔ ወዳጆቼ እዚህ ያሉት የሚጋብዙኝ ከሆነ በደስታ እመጣለሁ ማለት ነው። መልካም ነው። ድምፃዊት አለም ከበደ ስለ ቃለ ምልልሱ እናመሰግናለን። እኔም ባለሙሉ ተስፋ ነኝ። በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ ማስታወሰህ ለዚህ ቃለ መጠይቅ እንትን በማለትህ በጣም ነው አመሰግነው። እኔ አድማጮችም እንግዲህ በአካል እስክንገናኝ ድረስ ደግሞ ያሉትን ስራዎች በቤቢሲዲም ወይም ደግሞ ከፕሮዲሰሩ ጋር ከአቶ ኤልያስ ፍቅሩ ኢንፎርሜሽኑ 202-667-2323 ነው። እሱን እንትን በማለት ሲዲዮ ማግኘት ትችላላችሁ። በጣም ነው ማመሰግነው።
I'm not afraid of the dark.